እንዴት ናችሁ? በዛሬው ቀን የምግብ ማዘጋጀት ለሚቀጥለው ሳምንት የሚሆኑ ምግቦችን እንዴት እንደምናዘጋጅ እናካፍላችኋለን። ቀን ቀን ስራ ስለምንውል ማታ ስንመጣ የተዘጋጀ ምግብ ለማግኘት ነው። እና ደግሞ ለፈልጋታ የምንሄደውንም ምግብ ማታ አዘጋጅቶ ለማደር፣ ጠዋት ደግሞ ለቁርስ የሚሆን ነገር ቶሎ ለመስራት እና ጊዜ ለመቆጠብ ነው አጠቃላይ እና ድካም ለመቀነስ በአንድ ላይ አዘጋጅታችሁ ፍሪጅ ውስጥ አስቀምጣችሁ ከዛ በኋላ ከስራ ስትመጡ የተዘጋጀ ምግብ አለ። ከዛ ድካም አይኖራችሁም ማለት ነው። ምሳቃ ደግሞ ይዘን የምንሄድ ከሆነ ገንዘብ እንቆጥባለን። ምግብ ቀድሞ የማዘጋጀት አንዱ ጥቅሙ ጤናማ የሆኑ ምግቦችን ብቻ መርጣችሁ እንድታዘጋጁ ይረዳችኋል። ለምሳሌ ደክሟችሁ ስትመጡ ብዙ ጊዜ የሚጠባበሱ ነገሮች እንደ ስጋ በጣም በቀላሉ መሰራት የሚችሉ በዘይት የሚጠበሱ ነገሮች ዊቻር ለጤና ጎጂ የሆኑ ማለት ነው። ጎጂ ባይሆኑም ያው ሁልጊዜ መብላት የማይመከሩ አይነት ምግቦችን ቶሎ የመስራት እንትን ይኖራችኋል እና ሚል ፕሪፕ ስታደርጉ ግን ፕላን አድርጋችሁ ቬጅቴብል የተለያየ አይነት ነገሮችን ኢንክሉድ አድርጋችሁ መስራት ትችላላችሁ። ብዙ ሰው አንድ ቀን ምግብ ሰርቶ ለሳምንት ሁሉ እንዴት አደርጋለሁ ብሎ የሚፈራው ነገር ይበላሻል። አንደኛ ፍሪጅ የሌላቸው ሰዎች አሉ። ሁለተኛ ፍሪጅ ቢኖርባቸው እኛ ጋር መብራት ብዙ ጊዜ ቶሎ ቶሎ ይጠፋል እና በዛ ጊዜ ውስጥ ምግቡ የመበላሻት ፍርሃት አለ እና አንደኛው ነገር ለሱ ምንድነው ውሃ ለመጨመር ቁሌት ብቻ ሰርቶ ስፔሻሊ በበርበሬ የተሰራ ቁሌት ኢቭን መብራት አንድ ቀን ወይ ሁለት ቀን ቢጠፋ ራሱ ውሃ እስካልተጨመረበት ድረስ የመበላሻት እድሉ በጣም ትንሽ ነው። ስለዚህ እንደሱ ቁሌት ብቻ ሰርቶ ማስቀመጥና ከዛ እየቀነሱ ውሃ እየጨመሩ መጠቀም አንደኛው ነገር ነው ማለት ነው። ሁለተኛ ነገር ደግሞ አሁን ይሄን ስንል እንግዲህ ላለው ሰው ነው አይደለ? ሳምንት ገዝቶ አስቀምጦ መብላት ለሚችል ሰው ነው። እዚህ ሀገር እየኖርን ነው። በቀን በቀን እየሰራ ያገኘውን ይበላ ሰው አለ። ስለዚህ እሱንም መርሳት የለብንም። ላለው ሰው ብቻ ነው መሆን ያለበት እና አውት ኦፍ ታች ለመሆን አይደለም። ወይም እኛ ሀገር ያለው ነገር ሪኮግናይዝ አናደርግም። ወይ እኛም ሁልጊዜ እድሜያችንን በሙሉ በጣም ብዙ ምግብ ኖሮ አይደለም እና ያለውን ነገር ግን ጊዜ ከመቆጠብ አንፃር እንዴት አድርገን ነው አይ ነው አዘጋጅተን እናስቀምጠው ለማለት ነው። መሄዳችን በፊት ቡናችንን እንጠጣለን። በዚህ ስኳር አድርግሽ ስኳር አትችል እንበልጥታ ማለት ለማንኛውም አብራችሁን እስከ መጨረሻ እንድትቆዩ እንመክራችኋለን። ምክር የለም እዚህ እንጋብዛችኋለን። እባካችሁ ሰብስክራይብ አድርጉ ያላደረጋችሁ ሰዎች። ፌስቡክ ላይ እኔም ብዙ ወደ ቃሪያሙላም 900 አካባቢ ፍሬንዶች አሉኝ። ከ900ዎች ውስጥ ምን ያህሎቻችሁ ናችሁ ሰብስክራይብ ያደረጋችሁ? ፍሬንዶች 900 ነው። ሰው እንዴት ጓደኛው ሰብስክራይብ አድርግ እያለ አላደረግም ይላል? አንቺ ጓደኞችሽ አላደረግም አሉሽ? አንድ ሻልሞላ አለ ሰብስክራይበር እና ነው አይደለም እኮ ጓደኛችሽ ነበር። ፌስቡክ ላይ ጓደኞችሽ ሆነው እንዴት እንትን አይሉሽ ነው? ፍሬንድስ ኢንፎ therefore so the Facebook friend list ይችላል። በቅርብ ሊከታተሉ የሚፈልጉ ሰዎች ሰብስክራይብ አድርጉ ፕሊዝ እና ሼር ኮሜንት አድርጉ። ያስጠላል ብላችሁን ኮሜንት አድርጉ። ደስ ይላል ብላችሁን ኮሜንት አድርጉ። ደግሜ ላያችሁን አልፈልግም ብላችሁ ኮሜንት አድርጉ። ኮሜንት ጥሩ ነው። አንደኛ ደግሜ ላያችሁ አልፈልግም ቢሉ ይሁን ኮሜንት አድርጉ። ዋናው ኮሜንት ማድረጋችሁ ነው። ምን ልታደርጉ ደግሜ ላያችሁ አልፈልግም ቢሉ ወይ ለማየት መብታችሁ ነው። ግን ኮሜንት አድርጋችሁ ሂዱ ከመሄዳችሁ በፊት። ከዛ ደግሞ ኖቲፊኬሽን ቤሉን እሱ ደግሞ አዲስ ቪዲዮ ሲሰራ ኖቲፋይ እንዲያደርጋችሁ ማለት ነው። ሌላው ነገር ደግሞ ማቺንግ ጥቁር ቲሸርት ነው ያለብን። ይሄ ምንድነው? ምን ያህል ለአንድ ካምፓኒ ለዚህ ቤት እንደምንሰራና ዩኒፎርማችን ይሄ እንደሆነ፣ ሁለተኛ ደግሞ የሀገራችን ምርት ተጠቃሚ እንደሆነ ነው። ሁለተኛ የሀገራችን ምርት ነው። ኦፍ ኮርስ ኮቴክስ ነው። ኮቴክስ ቲሸርት የኔ ኮቴክስ ይሄ ኮቴክስ ነው። የሀገራችን ምርት ተጠቃሚ ነን። በዚህ አጋጣሚ ኮቴክስ ስፖንሰር ብታደርጉን ደስ ይለናል። እንደዚህ ስላልላችሁ ወደ ስራ ኮቴክስ እንትን ያስፈልጋቸዋል። አንዴ ከተከተፈ ለመስራት በጣም ቀላል ነው አይደል? ስጋ መክተፍ ይቀረናል፣ ግን የተፈጨ የተወሰነ አለን። ካሮት፣ ቃሪያ፣ ፎሶሊያ፣ ጎመን፣ ካሮት በሌላ መንገድ የተከተፈ፣ ሽንኩርት፣ ቲማቲም የተፈጨ እና ነጭ ሽንኩርት ትላቅላላ ነው።
ሽንኩርት ስንት ባረግ የሚበቃ ይመስልሻል? ተለቅ ያለን ቁረጭ። ኦልሬዲ የተከተፈ ነው የገዛነው። ተለቅ ያለው ግን እነሱ በትልልቁ ስለከተፉት እኔ አመት በዓል ከሚያስጠሉኝ ነገሮች ማለት ነው ስጋ መክተፍ አለው። አመት በዓል ሲደርስ የተከተፈ መግዛት ትችላለሽ ነው። ቤትሽ እንትን ከታረደ በግ ወይ የሆነ ነገር ከታረደ ድሮ ጀምሮ አመት በዓል አብረሽ አታውቂም። ወይም ሌላ ነገር ዶሮ ደግሞ አይከተፍም። መገንጠሉስ ዶሮ እንኳን ይሻላል አትሊስት። ግን ይሄ የዱለት ስጋ የምናምን ስጋ እንትን ማለት ኦፍ ኮርስ ዱለት ቤቱ ይቀላል ነው መሰለኝ። ይጣፍጥልኛል። ቪጋን ስለመሆን ታስበሽ? I think it's ridiculous. Absolutely ridiculous. Ethical reason ማለት መብላት አልፈልግም፣ ስጋ መብላት አልፈልግም። ምክንያቱም እንስሳቶች እንደኔ ናቸው፣ ስለሚሰማቸዋል እና ብሎ አብራት ማይፈልጉ ሰዎች አሉ። እሱ እንግዲህ ሰው እና ለአንድ ሪሊጅኖች ደግሞ ቬጅቴሪያን ብቻ መሆን ያለባቸው ሪሊጅኖች አሉ። ለምሳሌ ጋር የተያዘ ነገር ከሆነ ማለት ነው። ግን ከእንትን አንጻር ጥሩ ነው ወይ ከጤና አንጻር ነው የሚለው አይደለም። ምክንያቱም ሰዎች ፕሮቲን ማግኘት አለባቸው። ከስጋ ውስጥ የሚገኘው ከስጋ ብቻ የሚገኝ እንደ አይረን ከቀይ ስጋ ብቻ የሚገኙ ጥቅም ያላቸው ነገሮች አሉ። ግን አብዛኛው ፕሮቲን እኮ አሁን ለምሳሌ ስር ውስጥ አለ ምናምን ከወተት የሚገኙ ነገሮች አሉ። ከወተት ብቻ የሚገኙ ነገሮች ማለት ነው። ከእንቁላል የሚገኙ አሚኖ አሲዶች አሉ። መጀመሪያ ኦሪጂናሊ ቪጋን የነበሩ ሰዎች ከተወሰነ ጊዜ በኋላ የቪታሚን እጥረቶች፣ የፕሮቲን እጥረት፣ የብዙ ነገር እጥረት ያደርጋቸዋል። እዚህ ከዚህ አንጻር ቪጋን መሆን ኤክሰፕሽናሊ ለጤና መጥፎ ነው ብዬ ጥሩ ነው ብዬ አላስብም። ሳይበዛ ማለት ነው። ሁሉንም ነገር መመገብ ያለብን ይመስለኛል። ኤክሰፕት ከመርዝ ካላቸው ነገሮች ወተት እንድትጠር የቪጋን ምናምን የሚለው ነገር እንትን ነው። ኢትስ ቬሪ ኤክስፔንሲቭ፣ ገንዘብ ላለው ጊዜ ላለው ሰው። ለዚህ መሰለኝ ብዙ ጊዜ እኮ ቪጋን የሚሆኑት ሀብታም ሰዎች፣ ሴሌብሪቲዎች ምናምን ናቸው እንጂ ተራሩ ገንዘብ የሚለው እና ደግሞ ኦርጋኒክ ነገር ማግኘት ይከብዳል ይመስለኛል። ከብዳል ሳይሆን ውድ ነው። እኛ ሀገርም የለም። አብዛኛው ጓችን ኦርጋኒክ እንዳለ ማዳበሪያ ስለምንጠቀም ፔስቲሳይድ፣ አርቲፊሻል ፈርቲላይዘር ነው በጠቀም ኦርጋኒክ ተብሎ መቆጠር የሚችል አይመስለኝም። እንደምታዩት አሁን ቁሌቱ በስሏል። ይሄን ለብቻ አስቀምጥና ወደ ሌላው ስራ ሄዳለሁ ማለት ነው። ስጋዎቹ እዚህ ጋር እየበሰለ ነው። ቁሌቱ ወጥቷል። አሁን ደግሞ ጎመን ነው መጠብሰው። ከመክተፍ ጀምሮ እስከ 6 ሰዓት
ይጨምራል። መጨረሻ ስራችንን እየሰራን ነው። ሞትኩኝ። በባርነት የተገዛ ነው የሚመስለው። ስንት ሰዓት ሆነ መስራት ከጀመረ? አይ ቲንክ 7 ሰዓት ነው። 6 ሰዓት ከጀመርን አሁን 1 ሰዓት ሊሆን ነው። ከ7 ሰዓት ያህል ስንሰራ ነው። ብቻና ሩዝ እየተቀቀለ ነው። እዛ ደግሞ ሩዝ በካሮት እና በስጋ እንዲሰራ ይላል። so tired. በርግጥ በጣም ብዙ ጊዜ ይወስዳል እንትን ለማለት ግን ምግቡ ብዙ ጊዜ ነው። ከሳምንት ያልፋል እርግጠኛነት። ቀጥለው ሳምንት ምን ያህል እንደተረፈ፣ ምን ያህል ኢንጆይ እንዳደረግን፣ ምን መስተካከል እንዳለበት እና ቴካዌ ነው የሚባለው ከዚህ ኤክስፒሪየንስ የተማርነውን ነገር እነግራቸዋለን። መቀጠል እንደምንፈልግ እንግዲህ ሪቪው እንሰጣለን ማለት ነው። ራሳችን የሰራነውን ስራ እስከ ሳምንት ቸርን ሰንብት ፕላስ ለምንድን ነው ያ በጣም ደክሞኛል። ሰብስክራይብ አድርጉ።